የስንቱን ህዝብ ወይም ደግሞ የስንቱን አድናቂ ልብ ሰብሮ ፕራንክ ነው። ፕራንክ እንደዚህ አይነት ፕራንክ ባታረጉስ? ሲቀጥል ደግሞ ይቺ ኩርንችት የሆነች ልጅ ማለት ነው፣ ይቺ ሮዛ የምትባለው ማለት ነው፣ ልትበቀይ ከፈለግሽ ደግሞ በወንድም አይደለም የምትበቀይ ማለት ነው። ኤፍሬምን በጣም ብዙ ሰው ነው የተቆጣውና ከኔን ጭምር ማለት ነው። እንዴት ወንድሙ ላይ እንደዚህ ያደርጋል? እንዴት ያፈቀረችው አብርሽን ነው? እንዴት ሩታን ያገናኛታል? ብለን በጣም ነበር የተቆጣ ነው ማለት ነው። እንደዚህ አይነት ፕራንክ አለ እንዴ? ይደብራል በጣም ማለት ነው። ሲቀጥል ደግሞ ፕራንክ ነው፣ እሺ ፕራንክ ይሁን፣ ግን እንደዚህ አይነት በጣም የሚያስለቅስ። ሲቀጥል ደግሞ በእሷ ምክንያት ሩታ ስታለቅስ፣ ሩታ የሆነ ነገር ስትሆን በጣም በእሷ ምክንያት የሚደነግጡ የሚያለቅሱ በጣም ብዙ ልጆች እንዳሉ ማስታወስ አለባቸው ማለት ነው። ገባችሁ አይደለ? ፕራንክ ስታደርጉ ደግሞ በመጠኑ የሰው ልብ እየሰበራችሁ ፕራንክ ነው። ይደብራል በጣም ማለት ነው። የእውነት እኔ ራሱ በጣም ነበር የተናደድኩት። እና ፕራንክ ስታደርጉ በመጠኑ። አሁን ሮዛ አንቺን ፕራንክ ሲያደርጉሽ አብርሽና ሩታ እንደዚህ አላደረጉም፣ እንደዚህ አላስለቀሱሽም። በጣም ነው የሚደብሪ ማለት ነው። የምሬን ነው። ብቻው እንኳን ፕራንክ ሆነ ግን እንደዚህ ማልቀስ አስባችኋት? ስንቴ ነው የምታል ማለት የራሷን እኮ እንባ ማለት እንባ ሲወርድ እኮ ራሷን ያማታል። ብዙ ነገር አለ እና በመጠኑ አድርጉ እሺ። እኔ ፕራንክ አታርጉ አትጫወቱ አለልም፣ ነገር ግን ፕራንክን ደግሞ በመጠኑ ሰውን በማያስደነግጥ ነገር አድርጉ። ሁሌ እያለቀሰች ፕራንክ የለም ማለት ነው። በቃ ሲቀጥል ደግሞ ሩታን ከዚህ በኋላ እያለቀሽ እንዳትመጪ። በቃ ማንም ሰው አፈቀርኩ ብሎ ቢመጣም ራስሽ መወሰን አለብሽ። ገባሻ? አብርሽ የኔ ነው የኔ ነው አለቀ። ስለዚህ በቃ አብርሽ ባለቤቴ ነው፣ ቀለበት አድርገናል፣ የኔ ነው ብለሽ በቃ መቁረጥ ነው እንጂ ሁሌ ማንም ሴት አፈቀርኩ ብላ በመጣሽ ቁጥር እያለቀሽ ከሆነ ፕራንክም ሆነ ምንም እንደዚያን ነገር አያስፈልግም ከዚህ በኋላ ማለት ነው በቃ።